ሰላም ሰላም የቻናል ቤተሰቦች እንደምን አላችሁ? ዛሬም በአዲስና ሐሪፍ ለዩቲዩበሮች እጅግ በጣም ወሳኝ የሆነ መረጃ በተለይም ለጀማሪ ዩቲዩበሮች የሚሆን መረጃ ይዤ ነው የመጣሁት። የዛሬው ቪዲዮአችን የሚሆነው ለጀማሪ ዩቲዩበሮች የሚሆነው ሐሪፍ ሐሪፍ አፕሊኬሽኖችን ወይንም ጥቆማዎችን የምሰጥበት ይሆናል ማለት ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ አዳዲስ የሚለቀቁ ነገሮች የሚደርሷችሁ የደውል ምልክቱን ኦል በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁኝ። ወደ ቪዲዮ ወስዳችኋለሁ ማለት ነው። ዩቲዩብ እንግዲህ ስንጀምር የሚያስፈልጉን ነገሮች ከመጀመሪያ ዋነኛው አፕዴትድ የሆነና ትክክለኛው የዩቲዩብ አፕሊኬሽን ማለት ነው ያስፈልገናል ማለት ነው። ከዚያ በተጨማሪ ክሮም ብራውዘር፣ ይህም አፕዴትድ የሆነ አዲሱ በየጊዜው አፕዴት እንድታደርጉ ይጠይቃችኋል። ግን በየጊዜው አፕዴት እያደረጋችሁ የምትጠቀሙበት እጅግ በጣም ቪዲዮ ስንጭንም ሆነ ከኮፒራይት ከተለያዩ ነገሮች አናላይቲክስን የምንመለከትበት እጅግ በጣም ወሳኙ የሆነ ክሮም ብራውዘር ነው። ሌላኛው ቪዲዮዎቻችንን ኢዲት የምናደርግበት ተምብኔል ኢዲት የምናደርግበት ተምብኔልን ብቻ ሳይሆን ቪዲዮን ብቻ ሳይሆን ኢንትሮና አውትሮ የምንሰራበት ያስፈልገናል ማለት ነው። እነዚህ ኢዲቲንጎች ያስፈልጉናል ማለት ነው። እነዚህ ነገሮች የምንሰራው እንግዲህ እናንተ የሚቀሏችሁን ትመርጣላችሁ። ከነዚህ ውስጥ አሉ። ለምሳሌ ይህ ሉሚ ፎቶ ኤዲተር ይባላል። የምታዩት እንግዲህ ለተምብኔል መስሪያ እጅግ በጣም ሀሪፍ የሆነ ነው። ፒክስል ላብም አለ። ተምብኔል መስሪያ እጅግ በጣም ሀሪፍ እና የተመሰከረለት ማለት ነው ፒክስል ላብ። እሱንም ብትጠቀሙ ችግር የለውም። ሌላኛው ለቪዲዮ ኤዲተር በጣም ወሳኝ የሆኑ ነገሮች ደግሞ ካይን ማስተር እና ካፕከት የተባሉ አፕሊኬሽኖች ናቸው ማለት ነው። ካይን ማስተር ቱተሪያሉን ያሉን ከፈለጋችሁ ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ካፕከትም እንዲሁ የተመሰከረለት እጅግ በጣም ሀሪፍ የሆነ አፕሊኬሽን። ስለዚህ እነዚህ በመጠቀም መስራት ትችላላችሁ ማለት ነው። ሌላኛውና ደግሞ እጅግ በጣም ወሳኝ የሆነው ለዩቲዩበሮች አንድ አፕሊኬሽን አለ። እሱም አፕሊኬሽን ዩቲዩብ ስቱዲዮ የተባለ አፕሊኬሽን ማለት ነው። እጅግ በጣም ወሳኝ የሆነ ማንኛውንም የለቀቅናቸው ቪዲዮዎች አናላይቲክሶችን፣ ተምብሬሉን የምንቀይርበት ማንኛውንም ነገር የምናደርግበት በዚህ በዩቲዩብ ስቱዲዮ የሆነ አፕሊኬሽን ማለት ነው። እጅግ በጣም ቀለል ያለ ነው። ግን እንደ ክሮም ኤዲት ማድረግ አንችልም እዚህ ውስጥ ማለት ነው። በክሮም ብራውዘር ዴስክቶፕ ሳይት ላይ አድርጋችሁ ኤዲት ምናምን ማድረግ ትችላላችሁ። ቪዲዮችን ኮፒራይት ካለ ኮፒራይቱን ወይንም ኮፒራይት ክሌሙን ማውጣት እንችላለን። በዚህ ግን በዩቲዩብ ስቱዲዮ ግን እነዚህ ነገሮች ማድረግ አንችልም። በየጊዜው እያሻሻለው ነው፣ ግን እሱም ሀሪፍ ነገር ነውና እነዚህን በመጠቀም ሀሪፍ ቪዲዮ መስራት ትችላላችሁ ማለት ነው። በስልካችሁ ብቻ እነዚህ ነገሮች በመጠቀም እነዚህ አፕሊኬሽኖችን በመጠቀም እጅግ በጣም ሀሪፍ የሆኑ ነገሮች ለመስራት ወሳኝ የሆኑ አፕሊኬሽኖች ናቸው። ይመቻችሁ።